ساينتستوچ የሞቱ ሰዎችን ምን ትያ መፍጠር ይችላል አሎ የሰው ልጅን ሞት ሊያቆም የሚችል ሲሞት ምን ትያ ሰው መፍጠር ይችላል የሟች ቤተሰብ ሀዘን አይገባውም ሲሉ ሳይንቲስቶች ገለጹ። ይህ የምርምር ውጤታቸው ሞክረውት የሞተ ሰው ማንቃት እንደቻሉ ተናግረዋል። ይህ የዘርፎ ለሂቃንን ያሉ ሰዎች እንዳሉት ይህ ፈጠራ በተለይም የሚወዱትን ሰው ላጡ ሁነኛ ተመራጭ ሆናል ብለዋል። አዲሱ የቴክኖሎጂ ፈጠራ ከፈረንጆቹ 2050 ጀምሮ ስራ ላይ ይውላል። ያለንበት ዘመን ሩጫና ወክቢያ የበዛበት ዘመን እየሆነ ይገኛል። በዚህ ምክንያት ብዙዎች እንደራሳቸው አለም ከዛ በላይ የሚወዷቸውን ሰዎች ሲያጡ በሐዘን ይጎዳሉ። የብሪታንያው ራቨንስቦርን ዩኒቨርሲቲ ግን የሞቱ ሰዎችን ምንትያ ዳግም መፍጠር የሚያስችል ቴክኖሎጂ ማግኘቱን አስታውቋል። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን በእያላችሁበት ያለም ክፍል ሁሉ እንደምን ቆያችሁ? አስገራሚና አነጋጋሪ በሆነ መረጃ ዳግም ተገናኝተናል። እንግዲህ ሳይንቲስቶች አዲስ ግኝት አግኝተናል ብለዋል። ይህ እንግዲህ ግኝታቸው ምንድነው? የሰው ልጅ ከሞተ በኋላ እንደገና እሱን የሚመስል ምንትያ እንሰራለን ሲሉ ነው መረጃውን ያወጡት። የሰው ልጅ ከመሞቱ በፊት በአርቲፊሻል ኢንተለጀንስ ወይም ደግሞ ኮምፒውተር ላይ ራሱን ያስነብባል፣ ከዛ ነው ምንትያውን መስራት የሚቻለው ሲሉ መረጃዎችን አውጥተዋል። ይሄ አስገራሚ መረጃ ምን ይመስላል የሚለውን ወደ እናንተ ማድረስ ወደድን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ በማድረግ የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። እናንተም እንደተለመደው ላይክ፣ ኮሜንት እና ሼር እያደረጋችሁ አብራችሁን ቆዩ። ወደ መረጃው አለፍን። የብሪታንያው ራቨንስቦርን ዩኒቨርሲቲ ግን የሞቱ ሰዎች ምንትያ ዳግም መፍጠር የሚያስችል ቴክኖሎጂ ማግኘቱን አስታውቋል። በዩኒቨርሲቲው የኮምፒውተሪንግ እና ቢዝነስ ተመራማሪው ዶክተር አጃዝ ለሜይል ኦንላይን እንዳሉት አርቲፊሻል ቴክኖሎጂን በመጠቀም የሞቱ ሰዎችን ምንትያ መፍጠር ይቻላል ብለዋል። ተመራማሪው እንዳሉት ምስጋና ለአርቲፊሻል ቴክኖሎጂ ይሁንና የሚወዱትን ሰው በሞት ቢያጡ ካጠገቡ እንዲሁም ዳግም ማቆየት ይቻላል ሲሉ ተናግረዋል። በዚህ ፈጠራ አማካኝነት አንድ የሚወዱትን ሰው በህይወት እያለ እንዴት እንደሚንቀሳቀስ፣ እንደሚያስብ፣ ድምፁና ሌሎች መገለጫዎቹን በቴክኖሎጂ በመውሰድ ህይወቱ ሲያልፍ የነበሩትን ነገሮች ሁሉ በአርቲፊሻል ቴክኖሎጂ አማካኝነት ህይወት እንዳለው ሰው ሆኖ እንዲንቀሳቀስ ማድረግ ይቻላል ተብሏል። ይህ ፈጠራ በተለይም የፍቅር አጋራቸው ለሞተባቸው፣ ወላጆቻቸውን ላጡ ህጻናትና ለሌሎችም የሚወዷቸውን ቤተሰብ በማጣት በሀዘን ይጎዱ ለነበሩ ሰዎች ፍቱን መሆኑን ተመራማሪው አክለዋል። አዲሱ አርቲፊሻል ቴክኖሎጂ የአያቶቻቸውን ተረቶች እየሰሙ ለሚያድጉ ነገር ግን ወላጆቻቸውን በሞት እያጡ ሀዘን ላይ ለሚወድቁ ህጻናት መፍትሄ እንደሚሆን በዘገባው ላይ ተገልጿል። የቴክኖሎጂ ፈጠራው በሞት ያጡት ሰው ትክክለኛ ድምፅ በተለያዩ ስሜቶች ውስጥ ሆነው ያወጧቸው የነበሩ ድምፆችን ሳይቀር ልክ በህይወት ያሉ ያህል እንዲነጋገሩ ማድረግ ያስችላል ተብሏል። ይሁንና ይህ ቴክኖሎጂ ከፈረንጆቹ 2050 ጀምሮ ሙሉ ለሙሉ ስራ ላይ እንደሚውል ተመራማሪው ተናግረዋል። ይህንኑ ተከትሎ በርካታ ቢሊዮነሮች ለመኖር ካላቸው ጉጉት የተነሳ ለዚህ ኩባንያ ድጋፍ እያደረጉ ይገኛሉ። አልቶስ ላብስ ቤተ ሙከራ ህዋሶቻችን እድሜያቸውን የሚያድሱበት መንገድ ላይ እየሰራ ነው ብሏል። አብዛኛው የሰው ልጅ ሞት ባይኖርና ዘላለማዊ ቢሆን ፍላጎቱ ቢሆንም ሞት የተፈጥሮ ህግና ለማንም የማይቀር የተፈጥሮ ሂደት ነው። አልቶስ ላብስ ቤተ ሙከራ ግን የተፈጥሮ ውደት የሆነውን ሞትን ለማስቀረት ወጥኝ እየሰራው ነው ማለቱ በርካቶች ዘንድ አነጋጋሪ ጉዳይ ሆኗል። በአሜሪካና በብሪታንያ በጋራ የተመሰረተው የምርምር ኩባንያው እርጅናን በማስቀረት ሞትን መከላከል በሚቻልበት መንገድ ላይ እየሰራ መሆኑን ባሳለፍነው 2022 የፈረንጆቹ የዘመን አቆጣጠር ላይ ተናግሮ ነበረ። አልቶስ ስላብስ በስነ ህይወት አድሶ ወይም ደግሞ ባዮሎጂካል ሪፕሮግራሚንግ ላይ የሚሰራ ተቋም ሲሆን አዲስ ይዞት የመጣው የምርምር ሀሳብ ደግሞ በሰዎች ህዋስ ላይ በመስራት እርጅናን ለማስቀረት ያለመ ነው። አልቶስ ስላብስ ሀሳብን በስነ ህይወት አድሶ ባዮሎጂካል ሪፕሮግራሚንግ ህዋሳቶቻችን እድሜያቸውን እንዲያድሱ ያደርጋል የተባለ ሲሆን በዚህ መንገድ ሞትን ማስቀረት ይቻላል የሚል መላምትም ይዟል። ቤተ ሙከራው ሀሳቡን እውን ለማድረግም ሰፊ ስራዎችን እየሰራ መሆኑ ተገልጿል። አዲሱ ኩባንያ ሳንዲያጎ፣ ካምብሪጅ፣ ብሪታንያ እና ጃፓን ጨምሮ በርካታ ተቋማትን ማቋቋሙ ተሰምቷል። አልቶስ ስላብስ በርካታ የዩኒቨርሲቲ ሳይንቲስቶችን በከፍተኛ ደሞዝ በመመልመል ላይ መሆኑ የተገለጸ ሲሆን ተመራማሪዎች ህዋሶች ወይም ደግሞ ሌላ ሴሎች እንዴት እንደሚያረጁና ያንን ሂደት እንዴት እንደሚቀይሩ ላይ ያልተገደበ ሳይንሳዊ ምርምር እንደሚያደርጉ ቃል
ገብቷል። ታዲያ ይህ የምርምር ሐሳብ የበርካታ ባለሀብቶችን ቀልብ መሳቡ የተገለጸ ሲሆን አማዞኑ ስራ አስፈጻሚ ጃፍ ቦሴፍና ዩሪ ሚልነር ተጠቃሽ ናቸው። አልቶስ ላብስ ሞትን ማስቀረት ላይ እየሰራው ነው ማለቱን ተከትሎ ሞትን የማይፈልግ ብዙ ነውና የገንዘብ ድጋፍ ማግኘት እንዳላስቸገረውም ተነግሯል። እውን ይህ የምርምር ተቋማት ሞትን ማስቀረት ይችል ይሆን የሚለውን አብረን የምናየው ይሆናል። ብሮ ባይብል በሚል የድረገጽ ላይም የተጻፈው መረጃ በዚህ ርዕሰ ጉዳይ ላይ ባለሙያ የሆኑት ዶክተር አጃዛሊ በሪ ቦርን ዩኒቨርሲቲ የቢዝነስና ኮምፒውቲንግ ኃላፊ እና ሁላችንም እንድንችል ሰዎች አእምሯቸውን ወደ ኮምፒውተሮች እንዲጭኑና ዲጂታል መንትያ እንዲፈጠርላቸው አሳስበዋል። እንደ ባለሙያው ገለጻም በአርቲፊሻል ኢንተለጀንስ ከዲጂታል ቴክኖሎጂና የእንቅስቃሴ መቅረጫ መሳሪያዎች ጋር በማገናኘት የኛ ንቃተ ህሊና እውቀትና ልምድ ወደ ዲጂታል መንትያዎችን ተላልፋል ሲሉ ዶክተር አሊ ለዴይሊ ሜል በቃለ መጠይቃቸው ላይ ተናግረዋል። በቅርብ ዓመታት ውስጥ አርቲፊሻል ኢንተለጀንስ በሳይንሳዊ እና ተራ ማህበረሰቦች ውስጥ በጣም ታዋቂ ከሆኑ ርዕሰ ጉዳዮች ውስጥ አንዱ ሆኗል። ግን በትክክል አርቲፊሻል ኢንተለጀንስ ምንድን ነው? ስንቶቻችን ስለዚህ ጉዳይ እናውቃለን? ይህን አጠቃላይ መመሪያ ስለ አርቲፊሻል ኢንተለጀንስ ለማወቅ ይረዳን ዘንድ ይህንን ዝግጅት አሰናድተነዋል። በአጠቃላይ አርቲፊሻል ኢንተለጀንስ ለሁሉም የማህበረሰብ ችሎታ ባህሪ እንደ ጃንጥላ ቃል ነው። ቃሉ የመጣው ጥበብን የሚወድ ከሚለው የግሪክ ቃል እና ከላቲን ብልህ ከሚለው ቃል ነው። ስለዚህ በመሰረቱ የሰው ልጅ ባህሪን የሚመስል በኮምፒውተር ላይ የተመሰረተ ስርዓት በመሆኑ አርቲፊሻል ኢንተለጀንስ ማለት ሆነ። ኮምፒውተሮች የማሰብ ችሎታ ያላቸውን ባህሪያት እንዲያሳዩ ለማድረግ ጥናትን የሚመለከት የኮምፒውተር ሳይንስ ዘርፍ ነው። ይህ ባህሪ ፊቶችን ከማወቅ ጀምሮ ለሚነገሩ ትዕዛዞች ምላሽ መስጠት ሊሆን ይችላል። እንደ ብዙ ነገሮች አርቲፊሻል ኢንተለጀንስ አዲስ ሀሳብ አይደለም፣ ለዘመናት ያህል ቆይቷል። ነገር ግን በ1950ዎቹ ውስጥ ብቻ ነው የተጀመረው። የአርቲፊሻል ኢንተለጀንስ የመጀመሪያ አጠቃቀም በጥንቶቹ ግሪኮችም ነበረ። ለምሳሌ ለውትድርናና ለንግድ ስራ የሚረዳቸው የቋንቋ አሰራርን ስርዓት ፈጥረዋል። በ1950ዎቹ መገባደጃ ላይ አርቲፊሻል ኢንተለጀንስ መነሳት ጀመረ። የመጀመሪያው ጉልህ ክንውን ኤሊዛ በመባል የሚታወቀው የመጀመሪያ አጠቃላይ ዓላማ አርቲፊሻል ኢንተለጀንስ መፍጠር ነው። ጆሴፍ ወይዘንባም በ1960ዎቹ ውስጥ ኤሊዛን በኤምአይቲ አዘጋጀ። አርቲፊሻል ኢንተለጀንስ ወይም ኤአይ የተነደፈው ውይይትን እንደ የመማርና የማስተማር መንገድን በመጠቀም ሰዎች እርስ በርስ እንዲግባቡ ለመርዳት ነበረ። ኤሊዛ የቱሪንግ ፈተናን በማለፍ የመጀመሪያዋ የኮምፒውተር ፕሮግራም ነበረች። የቱሪንግ ፈተና የአርቲፊሻል ኢንተለጀንስ ወይም ኤአይ ስርዓት ብሩህ መሆኑን የሚለይበት መንገድ ነው። ከዚያ በኋላ የኤአይ መስክ ፈነዳ ማለት ነው። ዛሬ አርቲፊሻል ኢንተለጀንስ በጣም ንቁ እና ያደገ መስክ ሆኗል። ስለ አዲሱ የአርቲፊሻል ኢንተለጀንስ ቴክኖሎጂ በማንበብ በአርቲፊሻል ኢንተለጀንስ ውስጥ ስላሉት በጣም አስደሳች እድገቶች ሰዎች መመርመር ጀመሩ። ብዙ የቴክኖሎጂ ኩባንያዎች አቅሙን ሲገነዘቡ አርቲፊሻል ኢንተለጀንስ በጣም ተወዳጅ እየሆነ መጥቷል። ከሁሉም በላይ በእኛ የአይፎን ስልክ ላይ ከጉግል ጀምሮ በርካታ ነገሮችን የምናገኘው በአርቲፊሻል ኢንተለጀንስ ነው ይለናል። ታዲያ ስለ አርቲፊሻል ኢንተለጀንስ ትልቁ ጉዳይ ምንድን ነው የሚለውን ስናይ አርቲፊሻል ኢንተለጀንስ ከሰው አንጎል የበለጠ ቀልጣፋ ስርዓቶችን ለመፍጠር ጥሩ መንገድ ነው ይላሉ የዚህ ግኝት ባለቤቶች። የአርቲፊሻል ኢንተለጀንስ ስርዓቶች ከተሞክረው መማርና መረጃ ሰዎችን በቀላሉ ሊተነትኑበት በማይችሉት መንገድ ሊመረምሩ ይችላሉ ባይ ናቸው። ለምሳሌ አርቲፊሻል ኢንተለጀንስ ሲስተሞች የምንሰጣቸው ሁሉንም መረጃዎች በመውሰድና በመረጃው ላይ ተመስርተው እንዴት ውሳኔ ማድረግ እንደሚችሉ በመማር ረገድ ጥሩ ናቸው ይላሉ። ሌላው የአርቲፊሻል ኢንተለጀንስ በጣም ጥሩ ምሳሌ የጉግል መፈለጊያ ሞተር ነው። በጣም ብልህ ከመሆኑ የተነሳ ከ500 ሚሊዮን በላይ ገጾችን መረጃ በሰከንድ ክፍልፋይ መፈለግ ይችላል። ነገር ግን ቀደም ባሉት ጊዜያት የዚህ አይነቱ ፍለጋ መላውን የሰው ልጅ ለመስራት አመታትን ይወስድ ነበረ። በጣም የሚያስደንቀው እውነታ ብለው ያስቀመጡት መረጃዎችን በፍጥነት ማካሄድ ይችላል። የሰው አእምሮ በደቂቃ ወደ 100 ቃላት ብቻ ነው የሚሰራው። ሆኖም አርቲፊሻል ኢንተለጀንስ መረጃን በደቂቃ ወደ 100 ሺህ ቃላቶችን ማሰናዳት ይችላል። ይህ ማለት አርቲፊሻል ኢንተለጀንስ ከሰው የበለጠ ውጤታማ ሊሆን ይችላል። በመጀመሪያ እንዴት እንደሆነ መረዳት አለብን ይላሉ። የሰው አንጎል ይሰራል። መረጃን እንዴት እንደምናከማች ይሰራል። የሰው አንጎል ነርቭ ከሚባሉት የማይቆጠሩ ህዋሶች የተገነባ ነው። እነዚህ የነርቭ ሴሎች ለአስተሳሰባችንና ለውሳኔ አሰጣጡ ተጠያቂዎች ናቸው። የነርቭ ሴሎች በሲምፕስ አማካኝነት ከሌሎች የነርቭ ሴሎች ጋር ይገናኛሉ። እነዚህ ሲናፕሶች የነርቭ ሴሎችን የሚያገናኙ ትናንሽ ድልድዮች ናቸው። አዲስ ነገር ስንማር በአንጎላችን ውስጥ ያሉት
የነርቭ ሴሎች ተገናኝተው አዲስ ሲናፕሶችን ይፈጥራሉ። መረጃ የምናከማችበት መንገድ በዚህ ነው። ይሄ መረጃ ትኩስ በመሆኑ ነው ወደ ቤተሰቦቻችን እንግዲህ ያጋራናችሁ። ግን ደግሞ ብዙ ነገሮች ዓለም ላይ ጠቃሚ አይደሉም የሚባሉ ነገሮች ጠቃሚ ሆኖ የሚገኙበት ጊዜ አለ። ጠቃሚ የሆኑ ነገሮች አይጠቅሙም የሚባሉበት ጊዜም አለና ሳይንሱ ዓለማችን ላይ ላሉ ነገሮች ወይም ደግሞ ለፕላኔታችን ጠቃሚ ጎንም ጎጂ ጎንም አሉት። ነገር ግን አሁን እነዚህ ሰዎች ተፈላሰፈን የሚሉ ሰዎች ወይም ይሄንኛት አገኘን የሚሉ ሰዎች የእግዚአብሔርን ሥራ ወደ መጻረር ነው እየገቡ ያሉት ማለት ነው። እግዚአብሔር የሰው ልጅ የፈጠረው አምሮውን በትክክል እንዲጠቀምበት በተሰጠው መጠልክ እንዲጠቀምበት ነው እግዚአብሔር አምላክ የሰው ልጆችን አምሮ የፈጠረው ማለት ነው። ግን ከቅርብ አመታት ወዲህ ባሉ ጊዜያት ደግሞ እጅግ በጣም ከእግዚአብሔር ጋር የተቃረኑ ነገሮች እየሰማን ነው፣ እየተሰሩ ነው፣ ስራውንም ተግባር ላይ እያዋሉት ነው ያሉት። አሁን ደግሞ እንግዲህ በዚህ አርቲፊሻል ኢንተለጀንስ የሰው ልጅን መንትያ እንሰራለን፣ ሞትን አስቀርተናል የሚል መረጃ ነው ይሄ መረጃ ማለት ነው። በእውነቱ እዚች ምድር ላይ ሞትን የማይቀምስ ማንም የለም። ከሰው ልጅ ምርምር፣ ከሰው ልጅ እውቀት በላይ የሆኑ ነገሮችን እጅግ በጣም አብዝተው ሲገዳደሩ እናያለን። እኛም በበርካታ መርሃ ግብሮቻችን እነዚህ ነገሮች አንስተናል። የሰው ልጅ ቅንጣት በሚል የእግዚአብሔር ቅንጣት በሚል ማለት ነው የእግዚአብሔር ቅንጣት በሚል ርዕስ የሰው ልጅ እንዴት ተፈጠረ የሚለውንም ሲመራመሩ ነበረ። ገሃነምን እንከፍታለን ብለውም ደግሞ በጣም ለረጅም አመታት አንድ ቁፋሩን ሲያካሂዱ ነበረ። ብቻ በዚች በፕላኔታችን ላይ ያልተነገረ እንጂ የሰው ልጆች ያላደረጉት ያልሰሩት ከእግዚአብሔር አሰራርም ያላፈነገጡበት ጊዜ የለም። አሁን ደግሞ የሰው ልጅ ሞት ልናስቀር ነው፣ መንትያውን እንሰራለን፣ ስለዚህ መታችሁ ራሳችሁን ታስነብባላችሁ የሚሉ መረጃዎች አሁን እንግዲህ ትላንት ከትላንት ወዲያ ቺን ሶስት ቀን ማለት ነው እነዚህ መረጃዎች በሰፊው እየተዘዋወሩ ይገኛሉ። ባለሀብቶች፣ የዓለማችን ባለጠጎች ደግሞ ሞትን መቅመስ አይፈልጉም እና እነዚህን ድርጅቶች እና ሳይንቲስቶች በከፍተኛ በሆነ የገንዘብ ፈንድ እየረዷቸው ነው ያሉት ማለት ነው። ይህንን እንግዲህ በ2050 ሙሉ ለሙሉ ተግባራዊ እናደርጋለን ብለው ነው ይህንን መረጃ ያወጡት። እንግዲህ ዘመኑ የግሎባላይዜሽን ነው። ይሄ መረጃ እጅግ ጠቃሚ ነው፣ እኛም ራሳችንን ለማንቃት ይረዳናል በሚል ይህንን መረጃ ወደ እናንተ አደረስን። ከመረጃው ጋር አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ እስከምንገናኝ ድረስ ቸር ቆዩን።